we have seen last day, which is on Thursday. We have seen how to log in the ThinkWave. Okay, I've sent you the tutorial video through the YouTube and on your ThinkWave message. Today we will see the Google Classroom by your own grade level. Okay, grade 5 for grade 5, 7 for 7, and 8 for 8. Okay, by each of you. Blaine is grade 7, Josias also grade 7, Baroque is grade 5, and Abi is grade 5. Okay, Abi and Yosi, is there anything wrong? No. No, okay. Okay, this is the way how to look a Google Classroom. You have a stream here. Okay, let me have it. Here it is stream, okay, and classwork, pupil, and grades. Okay, and this is by my accounts. Okay, I can see grade 5, 6, 7, 8, and 5 up to 8. But by your own link, you can see only your own grade level. Like for example, Baroque is grade 5. He can see only grade 5 only. Okay. Now, Ziga ለመግለጽ የፈለኩት ባሮክ በሰጠውት የጉግል ክላስሩም ሲገባ በክላስ ኮድ ማየት የሚችለው የአምስተኛ ክፍልን ብቻ ነው። በየን ስትገባ የራሷን ብቻ ነው ማየት የምትችለው ማለት ነው። Okay, so this is only for grade 5 when Baroque getting through by his class code, he can see stream, classwork, and pupil. Within a stream, he might see ESO, online learning, grade 5, okay, upcoming events. If I send any announcements, he can see through this web link, okay, or web page. EPHREM ZEWDU posted a new material, new textbook. That textbook looks like this one for grade 5. And you may give a comment here. Baroque, he can give me a comment here, okay? Thanks. Teacher. He may see like this. Thanks, teacher. Okay? And after he finish, can send the comments here. Okay? But I joined by my own name. He said what? EPHREM ZEWDU. When Baroque gets into his link or his Google Gmail account, he writes his name, okay? Baroque በራሱ ሲገባ እዚህ ጋር የሚያመጣለት የባሮክን ስም ይሆናል ማለት ነው። እኔ በሌላ የጂሜል አካውንት ስለገባው ነው የኔን ስም ያመጣልኝ። ባሮክ በራሱ ሲገባ ወይም አቢጊያ በራሷ ስትገባ የሷን ስም ነው የሚያመጣላት ማለት ነው። ስለዚህ ጉግል ክላስሩም ለመቀላቀል ምን ያስፈልጋል? በትንሹ ጂሜል አካውንት ያስፈልጋል ማለት ነው። ጂሜል አካውንት ያስፈልጋል። ለእናንተ እኔ ክሬት አደርግላችሁና ሰጣችኋለሁ። በዛ ጂሜል አካውንት ትገቡና መጠቀም ትችላላችሁ ማለት ነው። ኦኬ እሺ፣ ከዛ ሌሎችም እንደዚሁ ተልከዋል። በተለቀቁት ላይ ሐሳብ መስጠት ከፈለገ ባሮክ ወይም አቢጊያ እዚህ ጋር ሐሳብ መስጠት ይችላሉ። ግሬድ 5 up to 8 ቴስት ጋር የሳመር ክላሱ ቴስት ተለቆላቸዋል። እዚህ ጋር ኮሜንቱ መስጠት ይችላል። እንዲህ ያለ ይሄ እዚህ ጋርም እንደዚሁ ጥያቄዎች ከፕሮጀክቷን የሚል ተለቀዋል ማየት ይችላል ማለት ነው። አናውንስመንትም ተለቀዋል እዚህ ጋር ማየት ይችላል ማለት ነው። ሌላም ደግሞ ጥያቄዎች ተለቀዋል እያየ ምላሽ መስጠት ይችላል ማለት ነው ባሮክ። እዚህ ጋር ደግሞ ኦገስት 5 የተለቀቀ ቪዲዮዎችን እንደዚሁ ማየት ይችላል ማለት ነው ባሮክና አቢጊያ። ይሄ በስትሪም ውስጥ ነው ጠቅላላ። ክላስ ወርክ ደግሞ ሲገባ ምንድነው የሚያገኘው? እነዚህን መመልከት ይችላል ባሮክ። ቴክስት ቡክ መጽሐፍቶችን ሲነካው በሙሉ እዚህ ጋራ ያመጣለታል የተለቀቁትን መጽሐፍቶች ማለት ነው። ከዛ መመለስ ሲፈልግ ባክ ይላል፣ ይመለሳል። ከዛ ሳመር ክላስ ላይ እንግሊሽ ፋይናል ተለቋል
እሱን ማየት ከፈለገ ይነካል፣ ማግኘት ይችላል እዚህ ጋር ማለት ነው። ከዛ ሲመለስ ሌሎችንም የማትስንም ማግኘት ይችላል፣ ማትሲን አማሪክም ማግኘት ይችላል ይላል። ይሄ አሁን ኤክሰርሳይዝ ነው ማለት ነው። መልመጃ ሃይላይት ሂሳብ በአማርኛ ጥያቄ ተለኮለታል ማለት ነው። ለባሮክና ለአቢጊያ ለአምስተኛ ክፍል ተማሪዎች እንዲሁም ለዳግም ተለኳል ማለት ነው። እነዚህ ጥያቄዎች እዚህ ጋር ማየት ይችላል። አይቶ ጥያቄዎቹን መልስ መሙላት ይችላል። መልሱን እዚህ ጋር ነው የሚያስቀምጠው። አንደኛ ጥያቄ ይልና ባሮክ ካሬ ምድቦችን በመጠቀም የሚከተሉትን ልኬቶቻቸውን የተሰጡትን ሬክታንግል ስፋት ፈልጉ ይላል። ስለዚህ ስፋት ሲፈለግ ወርድና ርዝመት እንደሚባዛ፣ ይሄ ደግሞ ሬክታንግል ነው። ሬክታንግል ደግሞ በባህሪው ሁለት ትይዩ የሆኑ ጎኖች ብቻ ናቸው እኩል፣ በጎንና በጎን ተቃራኒ የሆኑት ደግሞ ጎንና ጎን አጀሰንት የምንላቸው ሳይዶች ደግሞ እኩል አይደሉም ማለት ነው። ስለዚህ ጎንና ጎን ያሉትን ሳይዶች ለምሳሌ በስዕል አሳየን ካላችሁኝ ላሳያችሁ። ይሄ እንደዚህ አይነት ስዕል የሬክታንግል ስዕል ይባላል። እዚህ ጋር የምትመለከቱት ይሄ እዚህ ጋር የምትመለከቷት ስዕል እቺ ርዝመቷ አነስተኛ ነች፣ እቺኛዋ ደግሞ ተለቅ ያለች ነች። የዚህ አይነት አራት ማዕዘን ስዕል ሬክታንግል ይባላል። ስኩዌርን መሳል ደግሞ ከፈለጋችሁ ወይም ስኩዌርን ማምጣት ከፈለጋችሁ ሁሉም ጎኑ እኩል የሆነ ሁሉም ጎኑ እንደዚህ ማምጣት ትችላላችሁ። ሁሉም ሳይዶቹ እኩል ሆነ ይሄ ጎንና ጎኑን ስታባዙ ስፋት ታገኛላችሁ። ይሄንን በቤት በነበረን ቆይታ አስረድቻለሁ። በዛ በሰጠው ትምህርት ላይ መስጠትና ማግኘት ትችላለህ ማለት ነው። መልሱን ያልገባ ነገር ደግሞ ካለ መጽሐፍ ላይ በመመልከት የሂሳብ በአማርኛ ላይ መመልከትና መስራት ትችላለህ ማለት ነው። እሺ አሁን እንቀጥል ወደ ቀጣዩ። ስለዚህ ወርዱ 7 ርዝመቱ 10 ተሰጥቶታል። ሀ ብሎ እዚህ ጋራ መመለስ ይችላል ማለት ነው። እንግሊዘኛ አማርኛ ካልጻፈለት ኪቦርዱ ኤ ብሎ ቅንፍ ነክቶ በኪቦርዱ መስራት ይችላል ማለት ነው። ወርድና ርዝመቱን አባስቶ ይሄ ወርድ ነው። የአንዱ ጥያቄ እዚህ ጋር ወደ ጎን ነው ያለው። ርዝመት አለለት 7 እና 10 አባስቶ መልሱን 70 ብሎ ያስቀምጣል ማለት ነው። ይሄን ሲጨርስ እዚህ ጋራ ኢንተር ይነካና ደግሞ ምን ብሎ ይቀጥላል? ቢ ብሎ ደግሞ ይቀጥላል ማለት ነው። እስኪጨርስ ድረስ የአንደኛው ይሄንን ጨርሶ ካለቀ በኋላ ደግሞ ሁለተኛ ደግሞ ይጀምራል ማለት ነው። ልክ ሲጨርስ ምን ይላል? ልክ እንደ ቲንክ ዌቭ ላይ እንዳለው ተርኒን ብሎ ሲልክ ባሮክ ወደኔ የጨረሰውን አሳይመንት ሰርቶ ላከ ማለት ነው። ከዛ እኔ ደግሞ ምላሽ እሰጠዋለሁ፣ ነጥብ እሰጥለታለሁ ማለት ነው። ኦኬ ይሄ ጉግል ክላስሩም ላይ አልፎ አልፎ አሳይመንት ሲሰጣችሁ የምትመለከቱት ነው ማለት ነው። አልፎ አልፎ ግን በጣም በዋናነት የምንጠቀመው ቲንክ ዌቭ ነው። ይሄ ደግሞ ጉግል ክላስሩምንም እንደዚሁ እንደ አሳይመንት መጠቀም እንችላለን ማለት ነው። ሲጨርስ በዛ መልኩ ያስገባል። ወደ ቀጣዩ አሳይመንት መምጣት ሲፈልግ እዚህ ጋር ባሉት አማራጮች መምጣት ይችላል። አሊያም ደግሞ ባክ ብሎ መመለስ ይችላል ማለት ነው። ባክ ብሎ ሲመለስ እዚህ ጋር የሰራው ስራ ሴቭ ካላደረገው ሴቭ ማድረግ አለበት። ሴቭ ካላደረገው ግን አይዝም ብለህ ውጣልኝ ካለ ይሄንን ኦኬ ብሎ ከወጣ ይሄ የሰራው ስራ መልሱ ሴቭ ሳይደረግ ይወጣል ማለት ነው። የሰራው ስራ ሴቭ ሳይደረግ ይወጣል ማለት ነው። ይሄ አሳይመንት ምንድነው እዚህ ጋር የሚለው ኖ ዲው ዴት ይላል። ቀነ ገደብ የለውም። ቀነ ገደብ ማለት በዚህ ቀን ሰርታችሁ አስረክቡ አይልም ነው የሚለው። ስለዚህ በማንኛውም ጊዜ ሰርቶ ማስረከብ ይቻላል ይሄን ጥያቄ ማለት ነው። እዚህ ጋር ግን ቀነ ገደብ ከተቀመጠለት በዛ ቀነ ገደብ ካልገባ አውቶማቲካሊ ጥያቄውን እሱ ይዘጋዋል ማለት ነው። መልስ መሙላትም አይቻልም ተዘግቷል የሚለውን ምላሽ ይሰጠዋል ማለት ነው። ይሄ ነው ማስ ፕሮጀክትም እዚህ ጋር የተሰጣችሁ ልክ እንዳሁኑ አይነት ነው። ጥያቄዎቹን እዚህ ጋር በመመልከት መመለስ ይቻላል ማለት ነው። ይሄ ግን ግሩፕ ዲስከሽን ስለሆነ እዚህ ጋር ኮሜንት ነው መጻፍ የምትችሉት አይደለ? ይሄ በቃ ፕሮጀክት ስለሆነ ከጓደኞቻችሁ ጋር ቤት ካሉ ሰዎች ጋር ተወያይታችሁ የምትወያዩበት መድረክ ነው ማለት ነው ይሄ ጥያቄ ነው። ስለዚህ ያንን የምትሰሩበት ሁኔታ ነው። እንደ ቅድሙ መልስ ብላችሁ ሰርታችሁ ከርኔን የምትሉት አይደለም። እዚህ ላይ ግን ኮሜንት ከፈለጋችሁ ኮሜንት ብትጽፉ ሌሎች ሰዎች በዚህ ክፍል ላይ ያሉ ተማሪዎች ኮሜንታችሁን መመልከት ይችላሉ ማለት ነው። ኮሜንት ላይ የምታስቡት ሌሎች ተማሪዎችም ያንን እንደሚመለከቱት ማሰብ ትችላላችሁ ማለት ነው።
ፒፕል ላይ ስመጣ እዚህ ጋራ መምህሩ እዚህ ጋራ ኤፍሬም ብሎ አመጥቷል። ተማሪ እዚህ ጋራ ሲቀላቀል ተማሪዎቹንም እንደዚሁ ማን ማን እንደሆኑ ዘርዝሮ ያመጣልናል ማለት ነው። ማን ማን ተማሪዎች እንዳሉ ዘርዝሮ ያመጣልናል። ከሌ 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 ያ አሁን እኔ የገባሁት በራሴ ብቻ ራሴ አንድ ብቻ ስለሆንኩኝ እዚህ ጋራ ያለችዋ ምልክት እኔ እንደሆንኩኝ ነው። ሌላ ተጨማሪ ሰው ካለ ስቱደንት ብሎ እዚህ ጋር ያመጣል ማለት ነው። መምህሩ ግን ይሄንን የላከልኝ መምህር ኤፍሬም ዘውዱ የሚባል ነው ማለት ነው። እሺ አሁን እንዴት ብለን ስንገባ ነው ይሄን የምናገኘው የሚለውን ነው የምንመለከተው ደግሞ ቀጣይ። ልክ ጉግል ክላስሩም ብለን እዚች አዲስ ብሮዘር ላይ ወይም ፋየርፎክስም ሊሆን ይችላል ክሮምም ሊሆን ይችላል እዚች ጋር ገብተን ጉግል ክላስ ሩም ስንለው ስፔስም አድርገን እንችላለን። ጉግል ብለን ስፔስ ከዛ ክላስሩም ብንለው ችግር የለውም። ኢንተር ስንነካ የሚያመጣልን አማራጭ አለ። እነዚህ አማራጮች ውስጥ እችኛዋን ጉግል ክላስሩም የምትለዋን ስንነካ ምን ያመጣልናል? ከገባን ወደ ገባንበት አካውንት፣ ካልገባን ግን አሁን እዚህ ጋር ቅድም ግሬድ 5 ስለገባው ነው አውቶማቲካሊ ራሱ ገባ ሳይጠይቀኝ ማለት ነው። ግን ካልገባው አዲስ ኮንኩኝ ግን የሚያመጣልኝ እንደዚህ ነው። አዲስ ኮንኩኝ እንደዚህ ነው የሚያመጣው። ክሬት ክላስ እና ጆይን ክላስ። ክሬት ክላስ ማለት የራሳችሁን ክፍል ክሬት ማድረግ ትችላላችሁ። ከዛ ጓደኞቻችሁን መጋበዝ ትችላላችሁ። በዛ አሳይመንት መለዋወጥ መነጋገር ትችላላችሁ ነው የራሳችሁን ክላስ ክሬት አድርጋችሁ። ጆይን ክላስ ግን ከመምህራችሁ ጋራ መገናኘት የምትችሉት አማራጭ ማለት ነው። ይሄን ጆይን ክላስ ስትሉት ምን ይጠይቃችኋል? እቺን ጆይን ክላስን ስትነኩ ክላስ ኮድ ይጠይቃችኋል። ይሄን ክላስ ኮድ ማስገባት ካልቻላችሁ ወደ ክፍሉ መቀላቀል አትችሉ ማለት ነው። ያንን ክላስ ኮድ ደግሞ እኔ ልክላችኋለሁ። አሁን ከዚህ በላይ የምትመለከቱት አድራሻ ይሄን አድራሻ መቀየር ከፈለጋችሁ እዚች ጋራ በመቀየሪያው መቀየር ትችላላችሁ። ይሄ የኔ ጂሜል አካውንት አይደለም የሌላ ሰው ነው ብላችሁ ካሰባችሁ ያንን መቀየር ትችላላችሁ። ስዊች አካውንት የሚለውን በመንካት መቀየር ትችላላችሁ። ስለዚህ ጉግል ክላስሩም አካውንት ጂሜል አካውንት ክሬት አደረግላችሁና ለእያንዳንዳችሁ ከዛ በዛ ነው የምትገቡት ማለት ነው። ለጉግል ክላስሩም የምትጠቀሙት በራሳችሁ ጂሜል አካውንት ነው የሚሆነው ማለት ነው። እሺ አሁን ይሄን ክላስ ኮድ እንዴት ነው የማገኘው ካላችሁኝ እኔ ልክላችኋለሁ፣ አሳያችኋለሁ። በቴሌግራም ላይ እንዴት ብዬ እንደምልክላችሁ አሳያችኋለሁ። እዚህ ጋራ አጠር መጠን አድርጌ እዚህ ጋር ታያዋታላችሁ። ጉግል ክላስሩም ክላስ ኮድ የምትል ለግሬድ 5 እዚህ ጋር ተልቋል ማለት ነው። የግሬድ 7ን የግሬድ 8ም እንደዚሁ ልካለው ማለት ነው። ስለዚህ አሁን እቺን ኮድ ስንት መሰላችሁ? NZV 2 ቁጥር X L እና K የምትላለቻት እሷን ኢዝና ወይም ደግሞ ኮፒ አድርጌ አመጣታለሁ ማለት ነው። ኮፒ አድርጌ ወይም በስክሪፕቶ እጽፍና NZV 2X LK የምትለዋን ይዝና ወደዚህኛው መጣለው። ወደዚህ መጣና ፔስት ሳረጋት ኮፒ ካረኳት ፔስት ያደርግልኛል። ለምሳሌ ከየት ጀምሮ መሰላችሁ? ወይ ልጻፈው እንዲቀላችሁ ጽፌ ላሳያችሁ። ካፕስሎክ ከሆነ ካፕስሎክ፣ ስሞል ሌተር ከሆነ ስሞል ሌተር NZV 2X LK። አሁን ልክ እነዚህ ልጻፋችሁለት አረንጓዴ ያበራል። አንድ ፊደል ወይም ሁለት ፊደል ከጎደለ አይበራም። ስለዚህ እንደዚህ ከበራ በኋላ የትዳርን ሄደው እዚህ ጋር እንሄዳለን። ጆይን የምትለዋን እነካለን። so we are going to join it. If it is correct, automatically it will open. If it is not correct, it says it's not correct. so የግሬድ 5 ገባልኝ ማለት ነው። አያችሁት? የግሬድ 5 ገባልኝ።
አካውንቱን እዚህ ጋር ስመለከተው ይመጣልኝ አንድ ክፍል ብቻ አንድ ግሬድ ሌቭል ብቻ ነው ይመጣልኝ ማለት ነው። ይሄ ነው። ስለዚህ ስትሪምን እዚሁ ቅድም እንዳሳየዋችሁ እንገባለን። ክላስ ወርክ የተሰጠን አሳይመንት ምናምን እዚህ እንመለከታለን። ፒፕልንም እንደዚሁ እዚህ ጋር እንመለከታለን ማለት ነው። ኦኬ። ስለዚህ አሁን እቺን የነገርኳችሁን ነገር ፕራክቲስ ታደርጓታላችሁ። መጀመሪያ ጉግል ክሮም ላይ ወይም ደግሞ ብሮዘራችን ላይ ጉግል ክላስሩም ብለን እንገባለን። ጉግል ክላስሩም ብለን እንገባለን። ከዛ በኋላ የየራሳችሁን ኮድ በቴሌግራም ልክላችኋለሁ። እሷን ኮድ እያስገባችሁ ትሞክራላችሁ። ኦኬ። ይሄን ነው የምንለማመደው ዛሬ ማለት ነው። እሺ። ሌላው በቲንክ ዌቭ አሳይመንት ልክ ያለው አሳይመንቱን እንድትሞክሩ ትፈልጋለሁ። ኦኬ። በቲንክ ዌቭ ልክ ያለው ብሌን ባሮክ በቲንክ ዌቭ አሳይመንት ልክ ያለው